117ኛው የመከላከያ ሰራዊት ቀን በፈተናዎች ውስጥ እየተገነባ የመጣ ሰራዊት በሚል መሪ ሀሳብ እየተከበረ ነው በአካባብር ላይ ፕሬዝዳንት አየ አጽቀ ስላሴ የጦር ኃይሎች ጠቅላይ ኤታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ሚኒስትር ኢንጂነር አይሻ ማመድ የመከላከያ ሰራዊት ከፍተኛ አመራሮች የሰራዊቱ አባላት አርበኞች የቀድሞ ሰራዊት አባላት የፌዴራል ፖሊስ አባላት የሰራዊቱ ቤተሰቦች ና ጥሪ የተደረገላቸው እንግዶችም ተገኝተዋል የኢትዮጵያን ዳር ድንበር በመስዋዕትነት ያስከብረው መከላከያ ሰራዊት ዘመናዊ ወታደራዊ መዋቅርና የጦር ሰራዊት ሆኖ ከተዋቀረ ዛሬ 117ኛ ዓመቱን መያዙም ተገልጿል በስፍራው የሚገኘው ባልደረባችን አለም ሰገዳ ያሳየ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ ይገኛል አለም ሰገድ እንደምናለህ በዛ በበአሉ የተነሱ ሀሳቦች ምንድን አድርሰን አመሰግናሉ ላይኩን እንግዲህ የበዛሬ ሁለት 117ኛውን የኢፍድሪ መከላከያ ሰራዊት ዘመናዊ የጦር መሳሪያ እንዲሁም ዘመናዊ የወታደራዊ መዋቅርና ሂደቶችን ተከትሎ ከተመሰረተበት 117 ዓመት ሞልቶታል ማለት ነው ነገር ግን ኢትዮጵያ እንግዲህ ከጥንት ጀምሮ ሰራዊት መከላከያ ሰራዊት ሀገር እንዳንድንበር ህልውና የሚያስጠብቅ ሰራዊት አላት ነገር ግን ደግሞ ከ1900 ወደዚህ በጦር ሚኒስትር እንዲሁም ደግሞ በቴክኖሎጂና በዘመናዊ መልኩ ተዋቅሮ የተደራጀበትን መነሻ በማድረግ እንግዲህ የ117ኛው መከላከያ ላይ የኢፌድሪ መከላከያ ሰራዊት ቀን በዛሬ በኢፌድሪ ጦር ኃይሎች ጠቅላይ መምሪያ እንግዲህ ተከብሯል ማለት ነው በዚህም ሰራዊቱ ያለፈባቸው ታላቅ ተጋሎች ውጣ ሂደቶች እንዲሁም የህዝብን እና የሀገርን ህልውና ሉዓላዊነት ለማስጠበቅ ና ከውጭም የሚሰነዘሩ ጥቃቶችን ጭምር በብቃትና በአይበገሬነት እንግዲህ ሲመክትና ሀገርን ሲያስጠበቅ ስለመቆየቱ በልዩ ልዩ መልኮች ተነስተዋል ማለት ነው እንግዲህ በዚህ በበዓል አካባበሩ ላይ በርከት ያሉ እንግዶች ተገኝተዋል የኢፌድሪ ፕሬዚዳንት ታያስ አስቀጽላሲን ጨምሮ ጠቅላይ ታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላን ጨምሮ እንግዲህ በርካታ የሰራዊት ቤተሰቦች በዚህ በበዓል አካባበሩ ስፍራ ላይ ተገኝተው እንግዲህ በዓሉን አክብረዋል ማለት ነው የዚህ የ ተኛው የኤፍትሪ መከላከያ ሰራዊት ቀን አካባበር መሪ ቃልም እንግዲህ በፈተናዎች ውስጥ እየተገነባ የመጣ ሰራዊት በሚል ነው በዚህም በሂደቱ ላይ የፓናል ውይይቶች ተደርገዋል እንግዲህ በኢፊድሪ ጦር ሀይሎች ጠቅላይ ኢታ ሹም አማካሪ የሆኑት ወታደራዊ አማካሪ የሆኑት ሌተና ጀነራል አለምሸት ደግፌ እንግዲህ የሰራዊቱን የ 117 አመት ሂደት አመጣጥ ተጋርሎችና ውጣውረዶችን ጭምር በጥልቅ በፓናሉ ይቱ ላይ እንግዲህ አንስተዋል በሌላ በኩል ደግሞ የኢፍድሪ የመረጃና ደህንነት አገልግሎት ምክትሏን ዳይሬክተር የሆኑት ሲሳይቶላም በተለይ ደግሞ በዚህ ወቅት ከጎረቤት ሀገራትም ሆነ ከውጭም ሆነ ከውስጥ የሚቃጡበትን ጥቃቶችና ልዩ ልዩ ሙከራዎችን እያከሸፈ በብቃት ስለመቀጠሉ የተመለከተ ውይይትንም አድርገዋል ማለት ነው እንግዲህ ሌሎች ሀሳቦችም ተነስተውበታል በዋናነት ደግሞ በተለይ የኢፌድሪ ፕሬዚዳንት ታያ አስቀጽላሴ የኢትዮጵያ አንድነቷ መሰረቷ የጸናው በዚህ በጀግናው የሀገር መከላከያ ሰራዊት ተከሻና ክንድ ላይ ስለመሆኑም አንስተዋል ማለት ነው እንግዲህ የኢትዮጵያ ሰራዊት በልዩ ልዩ ግዳጆችም ጀብድ የፈጸመ እንግዲህ የሀገሪቱን ዳርድንበርና ሉዓላዊነትንም በልዩነት በቁርጠኝነት መስዋዕትነቱን ከፍሎ እንግዲህ ስለማስቀጠሉ ነግረውናል ማለት ነው ብዙ ኢትዮጵያ ለዘመናት የከፈሉት መስዋዕትነት ደግሞ በዚህ በጀግናው የመከላከያ ሰራዊት ያልተቋረጠ መሰረት ሆኖ ለሀገራችን ይቀጥላል ሲሉም እንግዲህ አስገንዝበዋል ማለት ነው በሰራዊ ግንባታም ቀዳሚ ከሆኑ ሀገራት መካከል ኢትዮጵያ ቀዳሚ ናት ሲሉ ደግሞ አጽኖ ሰጥተው የተናገሩት የኢፌድሪ ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው እንግዲህ ፊልድ ማርሻል ብርሃኑ ጁላ ካነሷቸው ሌሎች ሀሳቦች መካከል የውጭና ታሪካዊ ጥራቶቻችን ሀገራችንን ለማዳከም በማንኛውም ጊዜ ቆርጠው ቢነሱም በጀግናው የሀገር መከላከያ ሰራዊታችን ያልተበገረ ክንዱ እንግዲህ ተመተውና ተደቁ ሰው በሁሉ ጊዜ እንግዲህ ሲመለሱ እንደነበር አንስተዋል ማለት ነው ለወደፊትም ይሄ ሰራዊት እንግዲህ በዘመናዊ የጦር መሳሪያ በዘመናዊ አስተሳሰብ እንዲሁም ዘመኑ የደረሰበትን ቴክኖሎጂ በመታጠቅ ጭምር የኢትዮጵያን ሉዓላዊነት የኢትዮጵያን ዳር ድንበር ለማስከበር ና የህዝቦቿን አንድነት ለማረጋገጥ ተጋድሎ እያደረገ እንደሚቀጥልም ተነስተዋል ማለት ነው እንግዲህ በመከላከያ የኢፍድሪ የመከላከያ ሰራዊት አካባበር ቀል ላይ እንግዲህ ያነጋገር ናቸው ሌሎች ግለሰቦችም እንግዲህ እንደገለጹልን ከሆነ በተለይ አሁን አሁን ከጎረቤት ሀገራት እንዲሁም በልዩ ልዩ ታሪካዊ ጠላቶቻችን አንድ ላይ በመሆን እንግዲህ በሀገራችን ላይ የሎአላዊነቷን ጥያቄ ለመክተት ሙከራ ያደርጋሉ ነገር ግን ጀግናዊ ሀገር መከላከያ ሰራዊት አሁን የደረሰበት ስልጣኔና የታጠቀው ቴክኖሎጂ እንዲሁም የጦር መሳሪያ እነሱን አርፎ እንዲቀመጡ የሚያስጠነቅቅ እንዲሁም ከጥንት ጀምሮ ባዶ አደልም ሆነ በልዩ ልዩ የጦርነት ታሪኮች እንግዲህ የኢትዮጵያ ያልተሸነፈችባቸው ስለመሆኑ አንስቷል ማለት ነው ያም እንግዲህ ለዚህ ሰራዊት አሁን ለተገነባው ሰራዊት ስንቁና አቅሙ ስለመሆኑ ገልጿል ማለት ነው ስለዚህ ማንኛውም ግዳጅ ማንኛውም የጠላት ሙከራ ቢኖር እንግዲህ በአይበገሬ ክንዱ መመከት እንደሚችልና ና የሎዓላዊነቷንም ማስጠቀበቅ እንደሚችል ነግረውኛል ማለት ነው እንግዲህ በማታው ዜና ወጃችን ላይ ደግሞ ሌሎች ሀሳቦች ምን ተነሱ ምን አይነት ነገሮች ተከናወኑ የሚለውን ደግሞ በዝርዝር ለተመልካቾቻችን አድርሳለን ለሰቱ ያስኳቸው መረጃዎች ይህን ይመስላሉ